በዛሬ ቱቶሪያላችን ከተሰጠን ቁጥር ኦር አይዲ ነምበር ሊሆን ይችላል፣ ኤኒ ነምበር ባርኮድ እንዴት ክሬት ማድረግ እንችላለን የሚለውን እናያለን። ስለዚህ ይህን ቁጥር ተሰጥቶን ይህን የሚመስል ባርኮድ እንዴት ነው ክሬት የምናደርገው የሚለውን እናያለን። የዚህ ኮርስ ጠቀሜታው ብዙ ጊዜ አይዲ ነምበር ምናምን የሚሰሩ ሰዎች ማይክሮሶፍት ወርድ ላይ የሰሯቸውን ኦር ሊሰሩ የሚያዘጋጁትን ኤክሴል ላይ ቁጥሩን ብቻ በመጻፍ እዚህ ጋር ባርኮድ በራሱ ጀነሬት እንዲያደርግላቸው አድርገው ከዚህ ኮፒ እያደረጉ ወደ ማይክሮሶፍት ወርድ እየወሰዱ መጠቀም እንዲችሉ ነው ማለት ነው። ስለዚህ ይሄኛውም ጀነሬት ለማድረግ እዚህ ጋር ያዘጋጀሁት ስም ዝርዝር እና አይዲ ነምበር ኦር ኤኒ ኮድ አለ ማለት ነው። ስለዚህ ከዚህ ኮድ ላይ እዚህ ጋር ባርኮድ እንዴት ነው ክርኤት ማደርገው የሚለው እናያለን ማለት ነው። ስለዚህ በመጀመሪያ ደረጃ እንደማደርገው እዚህ ጋር መጥቼ ይሄኛውን ራሱን እዚህ ጋር ኮፒ አደርገዋለሁ ማለት ነው። ስለዚህ እዚህ ጋር እንመጣና ኢኳልስ ይሄኛውን እናደርጋለን፣ ኢንተር እለዋለሁ። ከዛም በኋላ እዚህ ጋር መጥቼ ቀጥታ የት ነው የሚሄደው ባር ኮዱን ክሬት ለማድረግ እዚህ ጋር እመጣና ማለት ነው ፎንት ላይ ኦኬ አይዲ አውቶሜሽን ኤች 3 39 ፍሪ ቨርዥን የሚላለ እሱን አንዴ ክሊክ አደርገዋለሁ። ይኸው እንደዚህ ጀነሬት ያደርግልኛል ማለት ነው። አሁን የሁሉንም ጀነሬት እንዲያደርግ ምንም ማድረግ አይጠበቅብኝም። እችን ይዤ ወደ ታች ድራግ ማድረግ ነው ማለት ነው። ስለዚህ በጣም ብዙ ስም ዝርዝር እና አይዲ ነምበር ኦር ኤኒ ነምበር ሊኖራችሁ ይችላል። የዛን ባርኮድ የሚፈልጉ ከሆነ ያንዷን ከሰራችሁ በኋላ የሁሉንም ወደ ታች ድራግ በማድረግ ኦርቺን ደብል ክሊክ በማድረግ እንደዚህ ማስቀመጥ ይቻላል ማለት ነው። እያንዳንዱን ይሄንን ኮፒ እያደረግን መጠቀም እንችላለን። ኦኬ ለምሳሌ እዚህ ጋር ያዘጋጀሁት አይዲ ነምበር ለምሰሩ ሰዎች ለምሳሌ እዚህ ጋር የካምፓኒው ስም ምናምን ትጽፋላችሁ። ኦኬ ኢንሰርት ሼፕስ፣ ከዛ ቴክስት እዚህ ጋር ታስገቡና ኦኬ። እነዚህ ካስገባችሁ በኋላ ሼፕ ፊል ኖ ፊል ካልኩት በኋላ ማለት ነው እዚህ ጋር የፈለጋችሁት ኤኒ የካምፓኒው ስም ኢትዮጵያ ቲቲቲቲ ኤጀንሲ ምናምን ብላችሁ አርማ ምናምን እዚህ ጋር አስገባችሁ በኋላ ከዛን እዚህ ጋር አይዲ ነምበር ኦኬ ፈርስት ኔም ላስት ኔም ይላል። ለምሳሌ እዚህ ጋር የጻፍኩትን ፍራኦል ገመዳ የሚለው ውሰድ። ስለዚህ እዚህ ጋር ችኛውን ድራግ አድርጌ ፍራኦል ኦኬ ሴም ቲንግ እዚህ ጋር ገመዳ ካልኩት በኋላ ቀጥታ እዚህ ጋር ጀነሬት ያደረኩትን አይዲ ኮፒ በማድረግ ኦኬ በባርኮድ እንዲያስቀምጥልኝ ማለት ነው ማይክሮሶፍት ወርድ ላይ መጣና ይችኛውን ቦታ ተካታለሁ። ኦኬ ይሄኛውን ዲሊት እናደርገውና ኦኬ እዚህ ጋር ኮፒ ያደረግነውን እዚህ ጋር ፔስት እናደርገዋለን። ስለዚህ አይዲ ነበር እዚህ ጋር የጻፍነውን ፎቶ እዚህ ጋር ነው ታስገቡና ብዙ አይዲ እያዘጋጃችሁ ፕሪንት የምታደርጉ ሰዎች ይህንን መጠቀም እንችላለን ማለት ነው። እዚህ ጋር ትልቁ ማወቅ ያለብን ነገር ይሄኛውን ፎንት ኬት ነው የምናገኘው የሚለው ነው። ስለዚህ እሱን ለማግኘት ይህን ብሮውሰር ትከፍቱና www.idautomation.com የሚለውን አንዴ ክሊክ ታደርጋላችሁ። ኦኬ ከዛም በኋላ እዚህ ጋር ፍሪ ኮድ 39 ባርኮድ እና የሚለውን ይሄኛውን አንዴ ክሊክ በማድረግ ኦር ሊንኩን ዲስክሪፕሽን ላይ ያስቀምጥላቸዋለሁ። እችኛዋን ዳውንሎድ ናው ትሉታላችሁ። ኦኬ ኦር ዳውንሎድ አድርጌዋለሁ እኔ። ዳውንሎድ ካደረጋችሁ በኋላ ኦፕን ትሉታላችሁ። ከዛም በኋላ አይዲ አውቶሞሽን ዶት ኮም የሚለውን አንዴ ክሊክ አድርገን እችኛዋን አንዴ ክሊክ በማድረግ ኢንስቶል እንለዋለን ማለት ነው። እኔ ኦልሬዲ ኢንስቶል አድርጌዋለሁ። ኢንስቶል ካደረጋችሁት በኋላ ከዚህ ጋር ይመጣላችኋል ማለት ነው። እነኚህ ዝርዝር ውስጥ ታገኙታላችሁ። ከዛ መጠቀም ነው ማለት ነው። ስለዚህ በጣም ኢንተረስቲንግ ነው። አወዳችሁ ዳውንሎድ አድርጋችሁ ተጠቀሙ። ሊንኩን አስቀምጥላችኋለሁ። ስለተከታተላችሁ እናመሰግናለን። ጨርጨር ሚዲያ ሰብስክራይብ በማድረግ እነኚህን የመሳሰሉ የቴክኖሎጂ ቪዲዮዎች እንዲደርሷችሁ አድርጉ። መልካም ጊዜ ይሆንላችሁ።